ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። በዛሬው ዕለት በአገው መናገሻ ዋግህምራ በዋና ከተማዋ ሰቆጣ የተከበረው የአገው ሕዝብ በዓል የሆነው ሻደይ ያለምንም የጸጥታ ስጋት በድምቀት ተከብሮ ውሏል። በዕለቱም የተካሄደው የሻደይ በዓል ፕሮግራም በህፃናት በወጣቶችና እንዲሁም በጎልማሶች ባህሉን በጠበቀ መልኩ እጅግ በአማረና በተዋበ ሁኔታ ተከብሮ መዋሉን ከቦታው ድረስ ያገኘነው መረጃ ይጠቁማል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹን የምናደርሳችሁ ሲሆን ከዋግምራ ሰቆጣም በስልክ ደውለን ስለ በዓሉ ድባብ ያገኘነውን መረጃም በቀጥታ ወደ እናንተ የምናደርስ ነው የሚሆነው። እንዲሁም በዕለቱ በሰቆጣ የነበረውን ድባብም በተወሰኑ ቪዲዮዎች እናስቃኛችኋለን። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። በቀጥታ ወደ መረጃው። በዛሬው ዕለት በዋግምራ ዋና ከተማ ሰቆጣ የተከበረው የአገዎች የአደባባይ በዓል የሆነው ከጥንት ጀምሮ ሲወርድ ሲዋረድ የመጣው የሻደይ በዓል በዛሬው ዕለትም በድምቀት ተከብሮ መዋሉ ተገለጸ። ለተከታታይ ቀናት የሚከበረው ይህ የሻደይ በዓል በዋግምራ ወጣት ሴቶች እንዲሁም ጎልማሶች ዘንድ የተከበረ ሲሆን በበዓሉም ወጣት ሴቶችና ጎልማሶች የየራሳቸው ሚና አላቸው። በሰቆጣ ከተማ የተከበረው ይህ በዓል እጅግ በአስደሳችና በጥሩ ሁኔታ የነበረ ሲሆን ከቦታው ድረስ በስልክ ያገኘነውን መረጃም በተከታይነት ተከታተሉ። እንኳን ለሻደይ 2016 ዓመተ ምህረት ለሴቶች የነጻነት በዓል በሰላም አደረሳችሁ ማለት እፈልጋለሁ። በዓሉ በጣም ደስ የሚል ነው። እንዳልከው እንግዲህ ሻደይ አሁን እየተከበረ ያለው ያው በተለይ እንደ ክልል ሶስት በርካታ የጸጥታ ችግር ያለባት ክልል ነው። ያም ሆኖ ደግሞ ከክልሉ ደግሞ በአንጻራዊነት ዋግ ኽምራ ብሔረሰብ አስተዳደር ያው ሙሉ በሙሉ ሊባል በሚችል ወይም ደግሞ ያው ከተወሰኑ ቀበሌዎች ውጭ ሙሉ ሰላም ነው ማለት የሚቻል ነው። የተወሰኑ ቀበሌዎች ብቻ ያው የተለያዩ ጽንፈኛ ኃይሎች የሚንቀሳቀሱባቸው ቦታዎች አሉ። በተረፈ ግን ያን የእነሱም ያው የተለያየ ፕሮፓጋንዳዎች ሲነዙ ነበረ። ህዝቡ እንዲፈራና በዓሉ እንዳይከበር ምናምን ለማድረግ የተደረገ እንቅስቃሴዎች ነበሩ። ያም ሆኖ ግን ህዝቡ በጣም በነቂስ ወጥቶ በጣም በሚገርም ሁኔታ ከሁሉም ወረዳዎች ከሁሉም ከብሔረሰብ አስተዳደሩ ወረዳዎች ሰቆጣ ላይ ተጫዋቾች፣ እንግዶች በተገኙበት በደማቅ ሁኔታ ተከብረዋል። በጣም ደስ የሚል ድባብ ነው ያለው እስካሁን ሙሉ ቀን ያለምንም ስጋት ነው የተከበረው። በቃ ትንሽ እንትን የሆነው የመንገዶች ችግር ብቻ ነው። ከተለያዩ ከመሀል ሀገር ሊመጡ የነበሩ እንግዶች ግን ወደ ዋግ የሚያስገቡ መንገዶች በተለይ መንገድ የመሬት መንገድ ማለት ነው የመኪና መንገዶች በጣም በበርካታ ቦታዎች ላይ ስለተቆራረጡ ሰሞኑ ላይም በሶሻል ሚዲያዎችም በተለያዩ ሚዲያዎች ይዘገብ ስለነበረ ከዛ ስጋት አንጻር ብቻ በሚፈለገው ልክ አልተገኘም። በጣም የአየር ወይም የአየር ትራንስፖርት አለመኖሩ በጣም ነው የቆጨን። በርካታ የውጭ ሀገር ውስጥም ከሀገር ውጭም ሊገኝ የነበረ እንግዳ ቀርቷል። ከዛ በዘለለ ግን ከአዲስ አበባ የመጡ እንግዶች አሉ። ከተለያዩ የሀገሪቱ ክፍሎች እንደድሮ አይደለም ነው እንጂ በርካታ እንግዶች መጥተዋል። የቀሩት የመንግስት ባለስልጣናት ብቻ ናቸው። እንግዲህ ከባህር ዳር ሊመጡ የነበሩ የመንግስት በየጊዜው በየአመቱ ከባህር ዳር ባለስልጣናት ሊመጡ ነበረ፣ የክልሉ ርዕሰ መስተዳድርን ጨምሮ እንዲሁ ደግሞ ፌዴራል ይገኙ ነበረ። ያው የብሔረሰብ አስተዳደሩ እንደተናገሩት ያው በጣም መገኘት እንችል ነበረ፣ ግን በጣም በበርካታ ስራዎች ምክንያት እና በትራንስፖርት የአየር ትራንስፖርት ባለመኖሩ ምናምን ምክንያት ያው ባለመግኘታችን ይቅርታ የሚል ምናምን መልዕክት አስተላልፏል። ከዛ በዘለለ ግን በጣም በደመቀ ሁኔታ ነው የከበረው። ምንም አይነት ስጋት የለም፣ ጸጥታ ስጋትም ምንም የለም። የብሔረሰቡ ፖሊስም ምን አስተማማኝ መሆኑን ቀድሞም እንደተዘጋጀው ዘግቦ ነበር። እንደተባለው ምንም አይነት እንቅስቃሴ ምንም አይነት ስሩ እንደ ድሮ ነው። በረታች ላይ ሰቆጣ አሁን ምንም የተለየ ነገር የለም። መጠጥ ቤቶች እንደ ፍላጎት ነው፣ መንገዶች እንደ ፍላጎት ነው። ምንም አይነት እንደ ሚያሰጋ አይነት ሰው ሁሉ በነፃነት ነው የሚንቀሳቀሰው። እንደ የስጋት አይነትም የሚታይበት የሚነበብበትም የለም። ለበጣም ደስ የሚል በዓል ነው የዋል ነው ዛሬ። በመጀመሪያ ሻደይ እንግዲህ ያው ሻደይ የሚለው ቃል ፍሬ ትርጉሙ አጎኛ ነው። ያው መነሻው የበዓሉና የቀጠማ መሰል ሳር መሰል ቀጠማ ከሴቶች ወገባቸው ላይ አስረው ቢጫወቱት ስያሜም ነው። ሁለቱም እንደ ዋግምራ ወይም በአገውኛ ቋንቋ የበዓሉ ስያሜም የቅጠሉ ስያሜም ሻደይ ተብሎ ነው የሚጠራው እና በዓሉም እንግዲህ ከኖህ ይሄ ከመርከብ ከጣር እንደ ሲወጡ የምስጋና ያቀረቡበት ከዛ ጀምሮ እንደሚከበር ነው እና ከአምስት ሺህ ዓመታት በላይ እንደሚተከበር እንደመጣ ነው።
እናም አሁን በዛሬው እንግዲህ ካሁን ድረስ በተከታታይነት በዋግላፍታ ከተማ ብቻ ነው ሲከበር የነበረው። አልፎ አልፎ አሁን ትግራይ ክልል አካባቢ ያው ይታያል። እሱ ምንድነው ነባሩ አገው አሁን ተንቤን ነው። ተንቤን አገው ነው። ተንቤኖች ያደረጉታል። ያው ተንቤኖች ግን ምናልባት የትግራይ ክልል ግን በኢኮኖሚ ፈርጠም ያለ ጊዜ ስለነበረና ያው ሀገረ መንግስት ላይም ትልቅ ሚና በነበረበት ሰዓት ላይ ያው በትልቅ የሚያገኘውን የኢኮኖሚካል ጠቀሜታ በመረዳት በሀገራት በክልል ደረጃ እንዲከበር በርካታ ስልጠናዎችን በርካታ ቢዝነስ እና በሚዲያ የተደገፈ የፕሮፓጋንዳ ምናምን ስራ በመስራት በጣም የገጻ ግንባታ ላይ እነሱ የሄዱበት ነገር አለ። የዋግ ህዝብ ግን ያው እንግዲህ በአማራ ክልል ስር ስለሆነ የሚገኘው ለባህሉ ትኩረት ያን ያክል ነው። ግን ባለፉት ዓመታት ዞሮ ዞሮ ህዝቡ በራሱ ጊዜ በጣም በልዩ ሁኔታ ነበር የሚከበረው። በሀገር አቀፍ ደረጃ ሲጀመር ሰቆጣ ነው ለመጀመሪያ ጊዜ የተከበረው በሚሊኒየም ጀምሮ። ከዛ በኋላ ሌሎች እንደ ትግራይ ምናምን የተጀመረው ከአንድ አምስት አመት ሰቆጣ ላይ እየተከበረ ከነበረ በኋላ ከአንድ አምስት አመት ተከታታይ በፌደራል ደረጃ መከበር ከጀመረ በኋላ በዓሉ በአንዳንድ ማፈራረቅ ነገሮች ታዩ። እንደ ሀገር አቀፍ ደረጃ የፌደራል ባለስልጣናት አንዴ መቀሌ የሚሄዱበት አንዴ እዚህ የሚመጡበት፣ የአማራ ክልልም በተመሳሳይ ለመጀመሪያ ሰቆጣ የሚመጣሉ ቀጥሎ ላሊበላ የሚሄድበት እና ላሊበላም እየተከበረ ስለሆነ የላሊበላ አካባቢ እና ቆቦ አካባቢ ላዎች አሉ ብሎ በዋግ ዙሪያ እና ዋግና ዋግ ዙሪያ ብቻ ወይም ህዝብ ዙሪያ ነው ይሄ በዓል የሚታወቀው። የሴቶች በዓል ነው ብቻ ነው። ነገር ግን ወንዶች ደግሞ ሚና አላቸው። ወንዶች በምንድን ነው ሚናቸው? አንደኛ እህቶቻቸውን ወንዶቻቸውን ከተለያየ ጥቃት እና ከተለያየ ምጥሮች ሌላ ትንኮሳዎች እንዳይደርሱ የመጠበቅ አለ። ሁለተኛ ያኔ ወንድነታቸውንም ያሳያሉ። ለመተጃጀት እና ለተለያየ እንትን ለማድረግ ያመቻቸው ዘንድ አሁን ወንዶች በዓል ቦታው ላይ ይሄዱና የተለያዩ ጨዋታዎች አሏቸው። አሁን ትግል አለ፣ እንደ ጦር ውርወራ አይነት ደግሞ አለ። የሆነ እንትን የሚበሳ ከእንጨት የተሰራ ነገር ይተከልና የጦር ውርወራ አይነቶች አሉ። የተለያዩ በአጎኛ ናቸው የሚጠሩ ከዛ ናጠብሸነ አለ አይማኪሙ የሚባሉ ነገሮች የተለያዩ ባህላዊ እንትኖች አሉ። እነሱን ይጫወታሉ። በዛ ምንድነው ጀግንነታቸውን ያሳያሉ። ጀግንነታቸውን ሲያሳይ ደግሞ የሴቶችን ልምድ ግብም ለመማረክ ነው። ቀጣይ እነሱ ውጭኛ ወይም ሙሽራል ስምስ ኪሎ የተኛ ታሚዶ ላይ የሴቶችን ግብም ለመማለል ያው እንደዛ አይነት እንትኖች ይሰራሉ። እና እንደዛ ነው። ዛሬ በሙሉ በዓሉ ተከብረዋል። የቁንጅና ውድድርም እስካሁን እየተካሄደ ነው። አሁን ላይ የቁንጅና ውድድር እየተካሄደ ነው የሚገኘው። ይቀጥላል። ነገ ያም ይቀጥላል። ቢያንስ በእርግጠኝነት አንድ ሶስት አራት ቀን ተከታታይ ሰቆጣ ይከበራል። ያው ሰባት ቀን አንድ ሳምንት ሙሉ ነው የሚከበረው። ሻዴ ትበል ይባላል ባጎኛ። ሻዴ ትበል ማለት በዓላት ናቸው። በቃ ህይወቶች እንደ ፍላጎታቸው ነፃነት ወደው የሚጫወቱበት አንድ ሳምንት ሙሉ ነው። እንደ ሰቆጣ በብሔረሰብ አስተዳደር ደረጃ ግን አሁን ካለፈው ሁኔታ ያው ምናልባት በሶስት እና አራት ቀን በሳይደ በዝር ይጫወታሉ። ከዛ የቀረውን ግን በየመንደሩ በየእንትኑ ይጫወታሉ። ከተማ ላይ ምናምን ላይ በየእንትኑ እየዞሩ እየተጫወቱ ነው። ህፃናት በዓል አለ፣ ብር መሰብሰብ አለ፣ ሴቶች ሰብስበው ለቤተክርስቲያን ይሰጣሉ ስዕለት እና ይሄን ይመስላል። በጥቅል ቪዛ ቴፔት አቅል ማና ቴፔት ቪዛ ችንሽርነት አሁንም አለ አሁን አለም ተአለ ችንሽርነት ከመት ቁዝማ ከመት ከንድርነት የዘን ክዝብ ወዝ ሻዴ ቱበሊል ዲክተር ችውዘት ይጨበነኩን ለመላው የአገው ህዝቦች በሀገር ውስጥም በሀገር ውጭም የምትገኙ የአገው ህዝቦች እና የአገው ህዝብ ወዳጆች በሙሉ እንኳን ለሻደይ 2016 ዓመተ ምህረት በዓል በሰላም አደረሳችሁ ለማለት እወዳለሁ። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። በቀጣይ መረጃ በሌላ ቪዲዮም ተመልሰን እስክንገናኝ በያላችሁበት መልካም ቀን ተመኛለሁ።